ሰላም ይድልና ሽንፈት መመዘኛዎች ምንድናቸው? ድል ስናደርግ የሚሰማን ስሜት እና የምን አንጸባርቀው ጉዳይ ምን ይመስላል? ስንሸነፍስ የሚሰማን ነገር የምናሳየው አጸፋ እንዴት ነው የሚገለጸው? ማግኘትና ማጣት፣ ስኬታማ መሆንና መውደቅ በምን መልኩ ነው መታየት ያለበት የሚለውን ጉዳይ ለመረዳት የተወሰኑ ሐሳቦች ማንሳት ፈልጋለሁ። ከሰሞኑ ኢትዮጵያ ከራሷ ጋር ጸብ ውስጥ ገብታለች። ጸብ ውስጥ መግባት ብቻ ሳይሆን አሸናፊና ተሸናፊ በሚባል ጎራ ሁሉ የምናየው ነገር አለ። ይሄ ጉዳይ የራሱን ኮንሲኩዌንስ ውጤት ይዞ የሚመጣ ነው ወደፊት የሚሆነው ምን ተብቀውም ነገር አለ። ከዛ አንጻር የተወሰኑ ሐሳቦች እንዲሁ ማንሳት ተቃሚ ይመስለኛልና በአንድ ቻይናዊ ተረት ነገሩን ብጀምረው በጣም ጥሩ ነው በያስብያለሁ። የቻይናዊ ገበሬ ይባላል። በአንድ ወቅት ፈረስ ይጠፋዋል እና ፈረሱ ሲጠፋ ጎረቤቶቹ በጣም እንዳዘነ እና ያው አለይታንን ከጎንነን ለማለት ይመስላል ቤቱ ሄደው በጣም ያሳዝናል የደረሰብህ ነገር እውነት የሚያምነው ፈረስ እንደጠፋ ሰማን ብለው ይነግሩታል። በማዘን በጣም ይቅርታ ሲሉት አይ ምናልባት ብሎ ብቻ ነው የሚመልስላቸው። እንዳዘና ያስባሉ። አዝናሃል አይደል እንዴ ነው ስሜታቸው። አይ ምናልባት ነው ብሎ የመለሰው። በማግስቱ ግን ይሄ ሰው በመጥፋቱ ምንም አይነት ሪአክሽን አላሳያቸውም። እንዳዘነም እንደከፋውም እንደተደሰተም ምንም አይነት የሚናገረው ነገር የለም። ያው ሊደሰት አይችልም በርግጥ። በማግስቱ ግን ሌሎች ሰባት ፈረሶች ያገኛል እና ያኔ በጣም ጮቤ ረግጠው በቃ ሁን አያዝኑ በጣም ደስተኛ ነው የሚሆነው የሚል ስሜት ተሰምቷቸው ወደ ቤቱ ሄደው እንኳን ደስ ያለ የትናንትና አንድ ፈረስ ቢጠፋም ዛሬ ሰባት ፈረስ በማግኘት ስኬታማ እና በጣም ደስ ይላል እንኳን ደስ ያለ ምን አልባት ይላቸዋል። አሁን ምንም አይነት የስሜት ለውጥ አላዩበትም። በማግስቱ ታዲያ ሌላ አዲስ ክስተት ምን ይሆናል? ልጁ አንዱ ፈረስ ላይ ወጥቶ የጋለበ ሲንቀሳቀስ ከፈረሱ ላይ ወድቅና እግሩ ይሰበራል። በዚህ ክስተት ውስጥ ማግስት ላይ በጣም ያሳዝናል። እንዳልከው ፈረሶች በተጨማሪ ብታገኝም በልጅ መሰበር በጣም ነው ያዘነው። ና ሶሪ ለምን አልባት ይላችኋል አሁን። ከዛ በማግስቱ የመጨረሻው ኢንሲደንት ይከሰታል። በሌላ ወቅት ለውትድርና የሚፈልጉ ወታደሮች ይመጣሉ እና ልጁን ሊወስዱት ነው የፈለጉት። ከዛ ግን ሲያዩት ልጁ ተሰብሯል። ስለተሰበረ ይተውታል ወታደሮቹ። ይህን የሰሙት ጎረቤቶች በጣም ደስተኛ ሆነው እንኳን ደስ ያለ የልጅ በመሰበሩ ምክንያት በጣም ወታደር ቤት ሳይሄድ ቀረ ልጅ ብለው ሲማ ምን አልባት ነው ያላቸው። አሁንም ሰውየው ይችን ሀሳብ እንዴት እንረዳታለን? ይሄ ገበሬ ብዙ ነገሮችን አግኝቷል። እንግዲህ ጥሩም ነገር መጥፎም ነገር፣ ጥሩም ነገር መጥፎም ነገር እየገጠመው ነው ያሳለፈው። ግን በጥሩም በመጥፎም የነበረው አጸፋ ምላሽ ተመሳሳይ ነበር። ይልቁንም ከውጭ ያሉት ጎረቤቶቹ ናቸው ጥሩ ነገር አገኘ ብለው ሲያስቡ እንኳን ደስ ያለ፣ ከፋው ሲሉ በጣም አዝነናል የሚል የአጽናኝነት ስሜት ሲያንጸባርቁ የነበረው። የገበሬው መልስ ግን ምን ያህል መልእክት እንዳለው የሚያስይዝ ነገር አለ። ጥሩም ነገር እናገኝ መጥፎ፣ ስኬታማ ምንሆን ውድቀት ይድረስብን፣ ጮቤ መርገጥም ሆነ አንገት ደፍቶ ወይ ደግሞ የተለያዩ የምናወስዳቸው የምናደርጋቸው እንቅስቃሴዎች የሚያስከትሉትን ውጤት በእርግጠኝነት መገመት ስለማይቻል አንድ ሰው ተፎካክሮ ተፋልሞ አሸናፊ ሊሆን ይችላል። ማሸነፉ ግን የተለየ ነገር ፈጥሮለት መጠን ያለፈ ሚዛን የገፋ ኡታና ዳንኪራ ውስጥ ቢያሳልፍ ቀጥሎ ስለሚመጣው ነገር እርግጠኛ አይደለምና መመጠን ይኖርበታል የሚል ስሜት አለ። በጣም እሱን ማስረገጥ ፈልጌ ነው። በተቃራኒው ደግሞ እንደዚሁ አሉታ ነገር የገጠመውም ሰው ተፋልሞ የተሸነፈ ታግሎ የወደቀ ሰው እንደዚሁ ማዘን መቆጨትና መበሳጨት ወይም የተለየ አጸፋ መስመር አልፎ ከማስተጋባት መቆጠብ የተሻለ መፍትሄ ነው የሚሆነው የሚለውንም ስሜት መግለጽ ፈልጌ ነው። ምክንያቱም
ተሸነፈ የተባለው ማካል አሸነፈ የተባለው ማካል ቀጥለው በሚመጡ ሲናሪዮስ ወይም ክስተቶች ነገሮች እንግዳ ሆነው ሊያገኙአቸው ይችላሉ። ስለዚህ በህይወት ውስጥ ስንኖር ምን ጊዜም እንደግለሰብም ህይወት ውስጥ ባንዴ ይሳካልናል በሌላ ጊዜ ፌል እናረጋለን። ብዙ ነገሮች ናቸው ህይወት ውስጥ የሚያጋጥሙ። ሲሳካልንም ሳይሳካልንም የሚኖርን ስሜትና ምላሽ በጅጉ የተመጠነ የተስተዋለ መሆን ይኖርበታል። ሩቅ ነገርን የተመለከተ ሩቅ ነገር ኮንሲስተንት የሆነ ነገር እንድንላበስ እንደ ባህሪ እንደ ስብዕና አሸነፍን ብለን የተለየ ዓለም ውስጥ መግባት የለብንም። ተሸነፍን ብለንም የተለየ ዓለም ውስጥ መግባት የለብንም። ይልቁንም ነገሮችን ስናስብ ምን ጊዜም ከእስከ የሚለውን ታይሚንግ ወይም የጊዜ ፍታ አርቆ ማየት 5 ዓመት 10 ዓመት 20 ዓመት 30 ዓመት የሚሉ ምናቦች አምሮአችን ላይ ቢመላለሱ በጣም በጣም የተሻለ የስኬት መፍትሄ ይኖራል በያምናለሁ። ይሄን እንግዲህ በብዙ መልኩ ልንረዳው እንችላለን። እንደ ግል በህይወታችን ውስጥ በየቀኑ ህይወት ተፈትነናለች። አንድ ያሸነፈን ስንል ሌላ ጊዜ ታሸንፈናለች። በዚህ ሂደት ውስጥ ምን ወስደው ለሰን ይኖራል። በሌላ መልኩ ደግሞ ከወቅታዊ ክስተትም አንፃር ኢትዮጵያ ከራስዋ ጋር ተጣልታለች። ከራስዋ ጋር ጤናማ አይደለችም። ጦርነት አልፏል። አሁንም አለ። ብዙ ስደቶችም አሉ። መከፋፋቶችም አሉ እርስ በርስ። በዚህ ሂደት ውስጥ ጎራዎች እናያለን። አሸነፍን የሚሉ ጎራዎች በመንግስትነት ወይም በፖለቲካ ውስጥ ወይም በስልጣን ያለ አካል ወይም በተቃዋሚ ወገን ያለ አካል የሚለውን ትተነው እንደ ህዝብነትም ካሸናፊ ነኝ ከሚል ወገንና ተሸናፊ ነኝ ከሚል ወገን መሃል ያለ ማህበረሰብ አለ። ያው ግልጽ ነው ምን ማለት እንደፈለኩኝ። በግልጽ እንዲፍርጥ አርጎ መናገር ላፌም ስለሚከብደኝ ነው። ኖርማሊ እንደ አንድ ዜጋ እንደ አንድ ሰው በገሬና በገሌ ብሎ ማለትም ስለሚከብደኝ ስለ ኢትዮጵያ መናገር አይከብደኝም። ኢትዮጵያነትን ደግሞ ሳስብ ከፖለቲካ በፍጹም ለይቼ ማየት የምፈልግበትም አውድ አለ። በተለይ በዚህ ወቅት ምክንያቱም ፖለቲካና ሀገር በጣም የተለያዩ ጉዳዮች አድርገን መጀመሪያ ማየት አለብን። በጣም የተሳሰሩ ናቸው። ሀገር ያለ ፖለቲካ ኮንሰፕት ዲፋይን አተደረግ ማተረጎም አይነው። ግን ህዝብነት ደግሞ አለ። መንግስት ቢኖርም ባይኖርም ህዝብነት በባህል በኢኮኖሚ በተለያየ ማህበራዊ መስተጋብር በእምነት በብዙ ነገሮች ተሳስሮና አንድ ሆኖ ነገሮችን ህይወቱን አብሮነቱን የሚገልጽባቸው ብዙ ብዙ ቋሚ የሆኑ አሻራዎች አሉ። እነዚህን ካሰብን መንግስታት መጡ አልመጡ ስልጣን ላይ ያለ መንግስት ቆየ ወደቀ ተሸነፈ የተባለ አካል ወደቀ ተነሳ whatever happens ምንም ጥቅም የለውም ማለት ምንም ኢምፓክት አይኖረው ምንም ተጽዕኖ አይኖረው። ህዝብነትን በደንብ መስራት ከተቻለ ስለዚህ ስለ ኢትዮጵያም ሳስብ በመንግስት ወገን ወይም በተቃዋሚ ወገን ወይም በገሌ ወገን ወይም በገሌ ወገን በሚለው ሳይሆን ኢትዮጵያነት በሚል ብይን ኢትዮጵያ በሚባል ቃል ውስጥ ያለን ጠለቅ ያለ ጉዳይ እና በሰዎች መፈራረቅ ሳይሆን እንዲሁ በእሴተ ታሪክ በእሴተ ህዝብ የሚገነባ የሀገርን ንድፈ እውነት በማየት ውስጥ ለመናገር የሚያስችል ነገር ስላለ ነው። እገሌ እርታና እንትና ብሎ ሰው ስም ምናምን መጠቃቀስ ትንሽ እንደ ሐሳብም ያስኬዳልን በያላም ነው። ስለዚህ ኢትዮጵያ ከራስዋ ጋር ተጣልታለች። አራት ነጥብ ይሄ እውነታ ነው። በልጆቿ መሃል ልዩነት አለ መከፋፈል አለ። ይሄ ድርቅ ያለ እውነት ነው። ብላክ ኤንድ ዋይት ምንም ማንቀይረው እውነታ። ይህንን እውነታ ከተረዳን የገሌ ጎሳ የገሌ ብሔር የገሌ እምነት የገሌ ስልጣን የገሌ ዙፋን የገሌ ፖለቲካ ሚለውን ነገር እንተወውና ህዝቦች እንዴት ነበር የኖሩት እንዴት ነው የሚኖሩት ሀገርስ ብለን ስናስብ በፖለቲከኞች ከመተረጎመው የሀገርነት ብይን በላይ በህዝቦች ውስጥ ያለው የአብሮነትና የተለያየ መስተጋብራዊ ሰንሰለት አቅም የለውም ወይ የሚለውን ነገር ማሰብ ስለምፈልግ ስለ ኢትዮጵያም ሳስብ ምን ጊዜም ህዝቦች ዜጎች
ማሰብ ማየት የሚገባቸው ነገር ከህዝብነት አንጻር ከማህበረሰብ እውነታ አቋያ የሚታዩና መተርጎም የሚገባቸው ነገሮች አተክሮ ማየት ነው የሚያስፈልገው። በፖለቲከኞች መዳኘት አያስፈልግም። በተለያዩ አክቲቪዝም ውስጥ ባሉ ሰዎች ነገሮችን سنናስብ سنናብላላ በአስተውሎት መሆን መቻል አለበት። ከምንም ነገር በላይ ያንዳንዱ ኢትዮጵያዊ መጀመሪያ ራሱን ሆኖ ተነጥሎ እጅብ ብሎ ግር ብሎ ከመአሰብ ተለይቶ የራሱን የሆነ መረዳት ማሰብ መፈልግ ይኖርበታል። ሁለተኛ እንደ ህዝብ ደግሞ የተለያዩ መሪዎች ስል በጋዜጠኝነቱም ጭምር በድርሰቱም ጭምር በኪነጥበቡም ጭምር በብዙ መልኩ ያሉ አካሎች ሁሉ በተለያየንትን በርከት ያሉ ሰዎችን መምራት የቻለ ሁሉ እንደ መሪ ወስደንም ጭምር ማለት ነው። በእነዚያ ጥቂት ግለሰቦች አጥያይ ወይም ጥቂት ጎራዎች አመለካከት ሳይሆን ከራስ የሆነ በራስ የሚመዘን የህይወትም ብይን የሀገርም ስሜት አዳብሮ ነገሮችን በሚዛን የመስራትን የመወሰንን የመፈጸምን አቅም እንድናዳብር ብቻ ያስፈልጋል ብዬ አስባለሁ። ይህን ስናደርግ ብዙ ጥቅሞች ነው የሚኖሩት። ብዙ ጊዜ መንግስታት ወይም መሪዎች ዞሮ ዞሮ ፖለቲካ ውስጥ እስካሉ ድረስ ቋሚ የሆነ እውነት የላቸው ሊኖራቸውም አይችልም። በፖለቲካ ዓለም ቋሚ እውነት የለም። ምንም መንግስም ቢሆን ፖለቲክስ ኢዝ ኮንቴክስቹዋል ነገር ነው። አውዳዊ አውድና ማክሎ ያንዳንዱ ዙፋን ላይ የወጣም ይሁን ዙፋን ላይ ያልወጣ ግለሰብ ወይም አካል ወይም ቡድን የሚወስደው አቋምና አስተሳሰብ ከወረት ጋር የሚያዝ ነው። ከወቅታዊ ከአውድ አቋያ እንዴት አርግ ይተጽኖ መፍጠር ይችላልው የሚለውንም ነገር አማክሎ ሊንቀሳቀስ ይችላል። ወይንም ደግሞ ሰው የሚያስበው ሐሳብ ስለሆነ ሰው ደግሞ በተፈጠረ ጎዶሎ ስለሆነ ፖለቲከኛ ላይ ደግሞ ሲሆን ጎዶሎነቱ እንዲሰፋ የፖለቲካ ባህሪ ስለሚያግዘው አንድን ፖለቲከኛ ተማምኖ ሀገር ላይ አቋም መውሰድ በጣም ጥንቃቄ ይፈልጋል። ኢትዮጵያ የረጅም ጊዜ ታሪክ ያላት ሀገር መሆኗን ካሰመርን ኢትዮጵያን በኢትዮጵያውያን በህዝብነት ውስጥ ያለን የኢትዮጵያነት ቀለም መፈለግ ብቻ ነው የሚኖርብን። መሪዎች ምን ጊዜ ከሰማይ የወረደ መልአክ እንኳ ቢሆን በፖለቲካ ውስጥ ያለ አካል ምን ጊዜም ፖለቲካ ውስጥ ስለሆነ በጠንካራ ህዝብ ምስረታ በጠንካራ የህዝብ ሴት ውስጥ ብቸኛ ሚና ያለው አካል አድርገን መውሰድ የለብን። ይልቁንም ህዝቦች በራሳቸው እንደ ህዝብ ያኖራቸው የሚችለውን ፈለገ ብርሃን እንዲያስቡ ብቻ አስምረን መስራት አለብን። ስለዚህ እንደ መጠቅለያ ነጥብ አንደኛ ድል سنናገኝ አሸነፍን ብለን سنናስብ በግልም ይሁን በሀገር ጉዳይ የተለየ ጮቤ መርገጥ ያስፈልገናል። መመዘን ያስፈልገናል። ከእስከ በሚለው የጊዜ ወሰን ውስጥ ሩቅ የሆነን ሐሳብ ማሰመቻል መለማመድ አለብን። በቀናት የሚወሰን ስብእናን ማስወገድ በጣም ያስፈልጋል። ከዚያ ውጪ ተሸነፍን ብለን በሁለተኛ ደረጃ ምናየው አሸነፍን ከሚለው በተጨማሪ سنሸነፍ ደግሞ መሸነፍ ማለት ወረፋ ነው። ዛሬ ተሸነፈ ነገ ያሸንፋል። ዛሬ ያሸነፈ ነገ ሊሸነፍ ይችላል። መሸነፍን ከመጓረድ ወይም ደግሞ ከተለየ ብይን ወስዶ የሆነ ማጠቃለያ ውስጥ መግባት ሳይሆን የመሸነፍ እውነታው ምንድነው? እሴቱ ምንድነው? ምንስ አይነት ስሜት ነው ሊኖረን የሚገባው የሚለውን ነገር እያሰቡ የተመዘነ የተመጠነ የተስተዋለ አመለካከትና አቋም መያዝ ያስፈልገናል የሚል ሐሳብ ነው ከዛሬው ሐሳቦች ማስመር የምፈልገው። አመሰግናለሁ።